Hi guys, fine. ኦኬ ዛሬ ይዤላችሁ የቀረብኩት አንድ ቆንጆ ቪዲዮ ነች። እሱም ፔጅ ነምበር how to add page number into the document ወይም ደግሞ ፔጅ ነምበር እንዴት ወደ ዶክመንታችን አድ ወይም ደግሞ ኢንሰርት ማድረግ እንችላለን የሚለውን አብረን የምናየው ይሆናል። ፕሊዝ ፎሎ ሚ። ኦኬ ያው እንደምታወቅ አንድ ዶክመንት ከቨር ፔጅ ይይዛል። ኦኬ ቴብል ኦፍ ኮንተንት ይይዛል። እዚጋ ሌላ ኦብጀክት ወይም ደግሞ አብስትራክቲቭ ብዙ ሊይዝ ይችላል። የሆነ ሳምፕል ለማሳየት ሳምፕል ነው ይዤ የመጣሁት። ያው ብዙ ሊይዝ ይችላል። ሌላ ምንድነው ኢንትሮዳክሽን ሲር ደግሞ ቦዲ ኦፍ ዘ ዶክመንት ይይዛል ማለት ነው። አንድ ዶክመንት ያው እንደሚታወቅ ከቨር ፔጅ ከስንል ያው ፔጅ የለውም ወይም ደግሞ ዜሮ ፔጅ ነው። እንደዛው ደግሞ እዚህ ጋር ቴብል ኦፍ ኮንተንት እና ኦብጀክቲቭ ወይም ደግሞ አብስትራክቲቭ ሊሆን ይችላል። ምጻፉ በሮማን ነምበር ማለት ነው፣ ወይም አይ ተብሎ የሚታወቀው ማለት ነው። አይ1 አይ2 ምናምን ብሎ እንጽፉ በሮማን ነምበር ነው ማለት ነው። ኦኬ ያው ፈርስት ኦፍ ኦል ያው ፔጅን ከመስጣታችን በፊት እዚህ ጋር አንድ ሁለት ብሬክ ያስፈልገናል። አንደኛ ከቨር ፔጅ ላይ ሆነን አንድ ብሬክ እናደርጋለን፣ ምክንያቱም ይሄንን ከቨር ፔጅ ዜሮ ለማድረግ ማለት ነው፣ ወይም ደግሞ ፔጅ ለስ ለማድረግ። ሁለተኛ ደግሞ ቴብል ኦፍ ኮንተንት እና አብስትራክት ላይ ሆነን አንድ ብሬክ እናደርጋለን እና ሁለት ብሬክ ያስፈልገናል ማለት ነው። ኦኬ ይሄንን ፊክስ ለማድረግ አንደኛ እዚህ ጋር እንመጣለን። ከቨር ፔጁን መጨረሻ ላይ እንመጣና ያው ካንሰራውን እዚህ ጋር አቆመን፣ እዚህ ጋር ካቆምናት በኋላ እዚህ ጋር ቀጥታ ፔጅ ላይአውት የሚለው ላይ እዚህ ጋር እንመጣለን። ፔጅ ላይአውት ላይ ከመጣን በኋላ እዚህ ጋር ብሬክ የምትሏን አንዴ ፕሬስ እናርግና ብሬክ ብዙ ቹዞች አለ። ከነሱ ውስጥ እኔ የሚፈልገው ኔክስት ፔጅ የሚለው ፕሬስ አደርጋለሁ ማለት ነው ለብሬክ ለማድረግ። ኦኬ አንድ ብሬክ አድርገናል። አንድ ብሬክ ይቀናል። ቴብል ኦፍ ኮንተንት እና ኦብጀክቲቭን አንዴ እንመጣና አሁን ኦብጀክቲቭ መጨረሻ ላይ ነው ያለውት። እዚህ ጋር ፕሬሱ አሁን ኦብጀክቲቭ መጨረሻ ላይ ነው ያለች። እዚህ ጋር ፕሬስ ካንሰራን ካቆምኳት በኋላ አንዴ ፕሬስ አደርጋለሁ። አሁንም ኔክስት ፔጅ እላለሁ። ኦኬ ይሄንን ከጨረስኩት በኋላ ተመልሼ ካንሰራን ወደ ፈርስት ፔጅ እንደዚህ ካቆምኳት በኋላ እዚህ ጋር እመጣለሁ፣ ኢንሰርት እላለሁ። ኢንሰርት ከዛን ፔጅ ነምበር ከዛን ፔጅ። አሁን እዚህ ጋር ስታይል ነው፣ በዚህ ስታይል ወይም ደግሞ በዚህ ስታይል። እኔ ለምሳሌ በዚህ ስታይል እንዲሆን ከፈለኩት እቺ እመርጣለሁ ማለት ነው። እቺን ፕሬስ አድርጌ እንደዚህ ያስገባለሁ ማለት ነው። ኦኬ ልክ ፕሬስ እና ክሊክ አድርገን እንዳስገባን ያው በዚህ አይነት መልክ ይገባል ማለት ነው። 2 3 4 ብሎ ይገባል ማለት ነው። ግን አላማችን አሁን እዚህ ጋር ከቨር ፔጅ ብሎ እሱ አንድ ብሎ ጀምሯል። ቴብል ኦፍ ኮንተንት ሁለት ምናምን ብሎ ጀምሯል። ግን አላማችን ምንድነው? ቴብል ኦፍ ኮንተንት እና ኦብጀክቲቭ ምን መሆን አለበት? ሮማን ነምበር መሆን አለበት። ያ ማለት አይ እዚህ ጋር አሁን እዚህ ጋር በሁለቱ ቦታ አይ1 መሆን አለበት ማለት ነው፣ ሮማን ነምበር። እቺን እዚህ ጋር ካንሰሯን እዚህ ካቆምኳት በኋላ አሁንም እዚህ ጋር መጥቼ እቺን ሊንክ ቱ ፕሪቪየስ የምትሏን ኢንአክቲቭ አደርጋለሁ። ኢንአክቲቭ ለማድረግ አንዴ እንደዚህ እሷላ ካንሰችን ካቆምኳት በኋላ አንዴ እዚህ ፕሬስ አደርጋለሁ ማለት ነው። እንደዚህ አንዴ ፕሬስ ያደርጋት እንደዚህ አይነት አገኛለሁ። ከዛ ቀጥታ ወደ ኢንሰርት እመጣለሁ። ኢንሰርት ከመጣሁ በኋላ አሁንም ፔጅ ነምበር ውስጥ ከገባሁት በኋላ ፎርማት ፔጅ ከዛን እዚህ ጋር በዲፎልት 1 2 3 ብሎ ያመጣል። እኔ የፈለኩት ግን ሮማን ነምበር ስለሆነ ሮማን ነምበሩን እዚህ ጋር መጥቼ እመርጣለሁ። ከዛን እዚህ ጋርችን ፔጅ ነምበሪንግ ኮንቲኒው ፍሮም ፕሪቪየስ ሴክሽን ይላል። ግን እኔ ስታርቲንግ አት ከዚህ እንዲጀምርልኝ ስለሚፈልግ ስታርቲንግ አት እላለሁ ማለት ነው። ኦኬ ስለው ቀጥታ ይቀይራታል ማለት ነው። እቺ አሁን አይ1 ሆናለች ማለት ነው። ኦኬ ለታች ወርደን ደግሞ ነው እዚህ ጋር አሁን ያው ከላይ ቴብል ኦፍ ኮንተንት ይላል፣ ከታች ከስር ደግሞ ፔጇ አይ1 ሆኗል ማለት ነው። እዚህ ጋር ኦብጀክቲቭ ላይ አውቶማቲካሊ አይ2 ብሎ ራሱ ያስገባል ማለት ነው፣ ምክንያቱም አስቀድሜ ብሬክ ስላደረኩት ማለት ነው። ግን እዚህ ጋር ስንመጣ አሁን ኢንትሮዳክሽኑ ግን 1 2 3 ብሎ መጀመር ስላለበት ኢንትሮዳክሽኑ ወይም ደግሞ ቦዲ ኦፍ ዘ ዶክመንት 1 2 3 ብሎ መጀመር ስላለበት ግን እሱ 3 ብሏል። እዚህ ጋር አሁንም ካሰራን እንደዚህ ካቆምኳት በኋላ ምን የተዳለው ኢንሰርት ላይ ገባለሁ። ኢንሰርት ላይ ከገባው በኋላ እዚህ ጋር እንደሚታይ ፔጅ ነምበር ላለው ከዛን ፎርማት ፔጅ በዲፎልት እሱ 1 2 3 ብሎ ስለሚመጣ ኦኬ አንድ ስታርት አት ወይም ደግሞ ከአንድ ብሎ እንዲጀምርልኝ ማለት ነው። ኦኬ አደርጋለሁ ማለት ነው። አንድ ብሎ ይጀምራል እስከ መጨረሻ ማለት ይቻላል። 1 2 በቃ እንደዚህ እያለ
3-4 እያለ ይሄዳል ማለት ነው። እንደምታውቀው አሁን እኔ ለሳምፕል ይዤ የመጣሁት 5 ፔጅ ያዙ ዶክመንት ስለሆነ ያው 5 ፔጅ ይላል ማለት ነው። መጨረሻ ላይ ማየት ይቻላል። ኦኬ አሁን ይቀራን ምንድነው? እዚህ ጋር አንድ የቀራን ነገር አለ። ከቨር ፔጁ እንዳልካችሁ 0 መሆን አለበት። እዚህ ጋር 1 መሆን የለበትም። 0 ለማድረግ እቺን እንደዚህ አንዴ እንደዚህ ሰሌክት እናደርጋለን። ኦኬ ሰሌክት ካደረግን በኋላ እዚህ ጋር እንደተለመደው ኢንሰርት ላይ እንመጣና ፔጅ ነምበር እናደርጋለን። ከዛ መጨረሻችሁ ላይ ያለው ሪሙቭ ፔጅ ነምበር የሚለው ላይ አንዴ ፕሬስ ወይም ክሊክ አደርጋለሁ ማለት ነው። ኦኬ አውቶማቲካሊ ጠፍቷል ማለት ነው። ይሄ ስጠፋ ግን ሌላው መጥፋት የለበትም ማለት ነው። ሌላው እንዳለው መቀጠል አለበት። ኦኬ እንውረድና እንየው። ይሄው I1 ሮማን ነምበር I2 እያለ ሌላው ደግሞ ከኢንትሮዳክሽን ጀምሮ 1 2 3 1 ይሄው 1 2 2 3 እያለ በዚህ መልክ ምን መሆን አለበት? እስከ መጨረሻው እሱ ራሱ ምን ያደርጋል ማለት ነው ይሰጣል ማለት ነው። ይሄው ፔጅ ነምበሩ ምንም የለውም ማለት ነው። ኦኬ አሁን ሄደሩን አጥፍተን ማየት ይቻላል። ኦኬ ይሄ ነው ማለት ነው። ይሄው ይሄንን ይመስላል። ሌላው ምንድነው? ያው ዶክመንት ሲሰራ ፎንትና ስታይል በምን አይነት ወይም ደግሞ ፎንቱ ስንት መሆን አለበት የሚለውን እንወስኪ። ኤቭሪ ዶክመንት ሲሰራ ፎንቱን 12 አድርገን ከዛን ስታይሉን ደግሞ ምን ማድረግ አለብን ማለት ነው? ሮማን ማድረግ መርሳት የለብንም ማለት እንደዚህ ሰሌክት ካደረግን በኋላ እዚህ ጋር ሆም ላይ እንመጣና ያው እዚህ ጋር ፎንቱን ለመቀየር ፎንቱ መስት ቢ 12 መሆን አለበት 12 መሆን አለበት። ከዛን ስታይሉ ደግሞ ምን መሆን አለበት? ታይም ኒው ሮማን ማድረግ አለብን ማለት ነው። ኤቭሪ ዶክመንት ማለት ነው። ኤቭሪ ዶክመንት ሲጻፍ እቺን ሁለቷን ፊክስ ማድረግ አለብን ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ተመልሰን እስክንገናኝ ይመቻችሁ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱት። ቻው ባይ ባይ።